ባህልና ልማድ የአንድ ማህበረሰብ የኑሮ ዘይቤ አስተሳሰብ እንዲሁም እምነቱ ማሳያ እንደሆነ ባለሙያዎች ያስረዳሉ። እነዚህ የአንድ ማህበረሰብ የዕለት ተዕለት እንቅስቃሴዎችን ያጋመዱ ባህላዊ ክንዋኔዎች በዚህ ጊዜ በዚህ ዘመን በዚህ ቦታ ተጀመሩ ተብሎ መነሻቸው መጥቀስ ባይቻልም ክንዋኔው ግን የባህሉ ባለቤቶች ከጥንት ጀምሮ ያከናወኑ እንደነበሩ የሰው ልጅ በቋንቋ ከመግባባቱ አስቀድሞ በእነዚህ ባህላዊ ክንዋኔዎችና ማህበራዊ ጉዳዮች ሲተዳደር እንደነበር የዘርፉ ባለሙያዎች በተደጋጋሚ የሚያነሱት ጉዳይ መሆኑ ይታወቃል። በሀገራችን ኢትዮጵያ ከ80 በላይ ብሔር ብሔረሰቦችና ህዝቦች ከልዩ ልዩ መገለጫ ባህሎቻቸውና ወጎቻቸው እንዲሁም ለማዶቻቸው ጋር እንደሚኖሩ ይነገራል። እነዚህ ባህላዊ ክንዋኔዎች አብሮ ለመኖር ህግ ሆነው በሰላም ለመተዳደር የእርስ በርስ ትስስር እንዲኖር እጅጉን ጠቃሚ ቢሆኑም ጎጂና ለወደፊትም አጥፊ የሆኑ ለማዳዊ ድርጊቶች ከዘመን ዘመን እየተንከባለሉ አሁን ባለንበት በ21ኛው ክፍለ ዘመንም ሲተገበሩ ማየት እንደኛ ላለው የማህል ሀገር ሰው ነገሩን እንግዳ ያደርገዋል። በኢትዮጵያ ደቡብ ህዝቦች ክልል የኦሞ ወንዝን ተከትሎ ብዙ ብሔር ብሔረሰቦች ሰፍረው የሚኖሩ ሲሆን ከ16 በላይ የሆኑ ብሔረሰቦች እንዳሉም ይነገራል። የደቡብ ኦሞ ዞን 24000 ስኩዌር ኪሎ ሜትር ስፋት ሲኖረው በ8 ወረዳዎች ተዋቅሮ ጅንካ ከተማን ዋና መስተዳደሩ ያደረገ ዞን ነው። በዚህ አካባቢ የተለያዩ ጎሳዎች የየራሳቸው ባህሎች፣ ማህበራዊ ስርዓቶችና መስረታው እንደሚኖሩ ሲታወቅ አንዳንድ ባህላዊ ክንዋኔዎች ከሀገር አልፈው የባህር ማዶ ቱሪስቶችንም ቀልብ በመሳብ ለቱሪዝሙ የገቢ ምንጭ እንደሆኑ ዋቢ መረጃዎች ምስክር ናቸው። ከነዚህም በተቃራኒ ጎጂ የሆኑ ሰብአዊ ሞራል የማይፈቅዳቸው ባህላዊ ክንዋኔዎች ሳቢና ውበት ያለውን የቱሪስት መስህብ ሲያደበዝዙ እናያለን። ከአፍሪካ ዋና መዲና ከኢትዮጵያ ዋና ከተማ ተነስተን ቱባ ባህል ወደሚታይባት የባህር ማዶ ዘመናዊነት ያልበረዘው የአፍሪካ መገለጫ ወደ ሆነችው ወደ ሐመር ጉዟችንን አሁን ጀምረናል። ተመልካቾቻችን አሁን የምንገኘው ከአዲስ አበባ በስተደቡብ በ805 ኪሎ ሜትር ርቀት ላይ በምትገኘው የደቡብ ኦሞ ዞን ዋና ከተማ ከሆነችው ከጅንካ በ128 ኪሎ ሜትር ርቀት ላይ የምናገኛት በሰሜን በናጸላይ፣ በደቡብ ዳሰነች፣ በምስራቅ ቦረና፣ በምዕራብ ኛንጋቶን በሚያዋስኗት የቱሪስቶች መዳረሻ በሆነችው በውቢቷ ቱርሚ ነው። እንግዲህ ቱርሚ የከተምንበት ይህን ሁሉ ኪሎ ሜትር አቋርጠን የተገኘንበት ዋነኛው ምክንያታችን የዚሁ የአካባቢው ተወላጅ የሆነው አንድ ልበቀና ወጣት አይኮ ይሰኛል።
አይኮ እዚያ አካባቢ ላይ ምን መልካም ተግባራትን አደረገ? በአካባቢው ይዘወተሩ የነበሩ ጎጂ ልማዳዊ ድርጊቶች ላይ ማህበረሰቡ ለጎጂ ልማዳዊ ድርጊቶች ያለው አመለካከት እንዲቀረፍ ምን ምን መልካም ተግባራትን ሰራ የምንላቸውን አንዳንድ ወረዳዎችና መንደራት በመዞር የምናስቃኛችሁናል። ቆይታችሁ አይለየን። ሐመር ከሚገኙት ብሔረሰቦች አንዱ ነው። በእነዚህ ብሔረሰቦች አናኗር ድንቅ ባህል ብዙ መጻፍቶችና የጥናት ጽሑፎች ተሰርተዋል። ሐመር ጥቁር እንግዳ ይወዳሉ። ከሀገር ውስጥም ሆነ ከባህር ማዶ የሚመጣ እንግዳ በማራኪ ፈገግታቸው ተቀበለ። በጣም ነው ማመሰግነው። እንግዳ ሁሌ እናንተ ጋር ሲመጣ እንደዚህ ነው ሴቶች ወጣችሁ የምትቀበሉት? አዎ፣ እኛ ጋር እንግዳ ሲመጣ እንግዳ ተቀባይ ተብሎ አዎ ይታወቃል። ያው አመር እንግዳ ተቀባይ። አዎ፣ በጣም ነው የተደሰትኩት። እኛ ጋር እንደዚህ ነው። በጣም ነው ማመሰግነው። ሰው ብቻ ይሁን ሰው ብቻ ይሁን በቃ እንግዳ መቀበል በጣም ከባድ ተደረገ። በጣም ጥሩ። ሐመሮች ለተፈጥሮ ልዩ ቦታ እንዳላቸው አመጋገባቸውና አለባበሳቸው ያስረዳል። በተለይ ሴቶች ራሳቸውን ለማስዋብ የሚጠቀሙት ጌጣጌጥና የገጽ ቅብ እንግዳ ለሆነ ሰው እንግዳ ስሜት ይፈጥራል። እንግዲህ በጣም አሳምራችሁኛል፣ አስውባችሁኛል። የእናንተን ባህላዊ አለባበስ ለብሻለሁ። በጣም ነው ማመሰግናችሁ። እንግዲህ ከለበስኩ አይቀር እስኪ ስለ አለባበሱ ምን ስለ ስያሜያቸው ምን ምን እንደሚባል ብታስረጅን። አሁን ለምሳሌ ይሄ ምን ይባላል? ይሄ ከላይ የተጠቀመችው ይሄ ትሬ ይባላል። ትሬ ማለት ያው የባህል አሁን ደንብ ሲሰራ የሚጠቀሙት ነው። ደንብ እኩል ሲዘል ቤት ውስጥ አንዳንድ ደንብ ሲሰራ ደንብ ማለት ያው አሁን አንዳንድ ነገሮች አሁን ወደ ጎጂ ባህል የሚወስዱት ነገሮች አሉ። ደንብ ሲሰራ ይሄን ተጠቅማ ነው የምትሰራው። ይሄን ካልተጠቀመች ደግሞ ይሄን አልተጠቀመችም ይባላል። እኩል ሲዘል ትክክል። አሁን ልጇ ሲዘል እሷ ይሄን መጠቀም አለባት። ልጇ በሚዘል ሰዓት ይሄን መጠቀም አለባት። ከዛ አሁን እሷ ልጆቿ ሙሉ ዘለዋል፣ ሁሉም ልጆች አግብተዋል። ስለዚህ ይሄን ነው የምትጠቀመው። ልጇ ካልዘለለ ሁሉም ልጆች ካላገቡ ብዙን ጊዜ አትጠቀምም። ካልዘለለ ስቲ በሬውን ነው
ከበረው ዘሎ ካላገባ ልጆም አግብተው ልጆ የራሱን ችሎ ልጆች ጋር ሲኖር ሰውለ ይሄ ሰላም ነው በቃ ለቤታችን ሰላም ይሁን ልጆቼ ሁሉ እንግዲህ ልጆቼ ለትልቅ ነገር አድርሻለሁ ብላ ነው ሁሉ የምታደርገው አው ከሳ ልጅ የሆኑት እንደኛ አይነቶች አይጠቀሙ የምጠቀሙት መቼ ነው አሁን ደንብ እንዳልኩት የልጆ አሁን አንድ ጻን ልጅ ይወለዳል አይደል ልደት አለ በልደቱ ቃል እናቲቱ ታደርጋለች በልደት ቃል ነው የምትደረገው ወጣቶች ማለት ነው ዝም ብላ ያደርጉም ግን እሷ ከዚህ በኋላ አትወልድም ሁሉንም ደንብ ልደት የልጆቿን ልጆች ልደት አክብራለች የልጅ ልጅ ልደት አክብራለች ስለምታከብር ይሄን ነው የምታደርገው እሺ ወደ ጸጉሯ እንምጣ እስኪ ስለ ጸጉሯ እናውራ ተወሰነው ያው ጸጉሯ አስለም ይባል አፈር ነው መሬት ይመረጣል መሬቱ ሲመረጥ እንደዚህ ድንጋያማ ነው ድንጋያሞ ሲመረጥ ድንጋይ አለ ዝም ብሎ የሚሰባበር ድንጋዩ ላይ እሳት ይለኮሳል እሳት ይለኮስና ያ ድንጋዩ ይፈጫል በድንጋይ ማለት ነው ድንጋይ ማለት ያፈጠረው ሌላ ድንጋይ ላይ ልክ በርበሬ የሚፈጭ የለም አሁን ለሽንኩርት ምናምን እንደሚፈጭ ይፈጩና ከዛ ቅቤ ይወስዳሉ እጣን ቁኛም ይባላል በአማር ደንብ እጣን እኛ ምናቄ ሰው ለሳጨስ እሱን ይወስዱና እሱ ጋር አንድ ላይ ተደርጎ ይቀለቀልና ጸጉሯ ትቀባለች ቅቤ ወጭ ሳጨሱ ደግሞ ያው አስልውን አንድ ላይ ተደርጎ ማለት ነው ይሄ አፈር ነው ከዛ አፈር አንድ ላይ አድርጎ እዚህ ጋር አንገቷ ላይ ስላደረገቻቸው ጨሌዎች እስኪ የተወሰነ ነገር በይ ይሄም ያው ብረት ነው ይሄንን ብረት የሚገዛው አባቷ ነው አባቷ ካልገዛ ደግሞ ታላቅ ወንድሟ ነው የሚገዛው ይሄን ብረት ይሄን ብረት መቼ ነው የምታስገዛው ትልቅ ስትሆን ካደገች በኋላ ልታገባ ስትል ወደ ባሏ ቤት ለመሄድ አሁን ቢኛረም ይባላል በጀመረም እስቲ እዚህ አንገት ላይ ማድረግ አሁን ሌሎች ሴቶች ላይ አለ ይሄንን ለማድረግ ሆነ ስታገባ የግድ ነው ሁለተኛ ሚስቱም ሆነች አንደኛ ሚስቱም ሆነች ስታገባ የግድ ነው ወይ አባቷ ይገዛል ወይ ታላቅ ወንድሟ ይገዛላት እዛ ተገዝቶላት አንገቷ ላይ ትደረጋለች የሚገዛው አንዳንድ በከብት ነው አንዳንድ በፍየል ነው የሚገዛው እዛ ኋላ እሷ አንገቷ ላይ ይደረጋል ባለቤት ይቀራለች እስኪ ስለ እነዚህ ጨሌዎች እነዚህ ጨሌዎች እነዚህም ዞሮ ዞሮ የሚገዛው እኛ ጋር አባት ነው አባት ወንድም የአባት ወንድም ልጅ ይሄን ጨሌ ይገዛል ፍየል አውጥቶ ይገዛል ለነ ጨሌ ግዛ ብላ ጨሌ ካለበት ይዛ ትሄዳለች ያ ሰውዬ ፍየል ይሰጣል በዛ ፍየል ጨሌውን ገዝታት ታደርጋለች የራሷ ላይ ያ ማን ነው የገዛላት የከሌ ልጅ ነው የገዛት ብለው ይሄን ጨሌ ለብሳ ያው ታድግ ያደገች በኋላ ወደ ባለቤት ትሄዳለች ስያሜያቸው ምን ይባላሉ እነዚህ ጨሌዎች ያው ጨሌ ነው ሁሉም ጨሌ ነው ባንድ ነው ይሄ እንጨት ፍሬ ነው አይን ተፈራ ይሄ ነው እስኪ በእጃቸው ነው የሚሰሩት ስለዚህ ይሄም ያው ቃሺ በእጇ ነው የምትሰራው ይሄን ቃሺ በእጇ ስትሰራ ይሄ ምስማር ነው ይሄም ምስማር በእጇ ነው የምታስተካክለው አይ ዙሪያው ያለው ምስማር ነው ያለው ምስማር ነው እሺ ይሄ ሽቦ ቀይ ሽቦ የመብራት ሽቦ ነው ከመብራት ሽቦ ውስጥ ሽቦን ያወጣሉ ቀዩን ይሄንን ያወጡና ልጃቸው ያስተካክላል ይሄንም ደግሞ ያው ያስተካክሉና ይሄ ቆዳቸው ላይ አድርጋሉ ይሄ ቆዳ ደግሞ ከፍየሉ ከተታረደ በኋላ ፀሐይ ላይ ያደርቁና ከዛ ከፀሐይ ሳነሱ ይሄን ምልክቱን ያወጣሉ ፍቆ ነው ምልክቱን ያወጡት ፍቆ ምልክቱን ያወጣል ከዛ ምልክቱን ካወጡ በኋላ ቅቤና ሙቀላ የሚባል ነገር አለ በቅቤው ቀብተው በሳ እሽት ያደርጋሉ አንድ ዙር ከዛ በኋላ ያስቀምጡና ከሁለት ቀን በኋላ ደግሞ የተታሸው ከተበላለ በኋላ ደግሞ አሁን ውሃ እሱ ላይ ይጨምሩና ትንሽ ራስ ስል እሽት ያደርጉና ከዛ በኋላ ይሄንን እሱ ላይ ያደርጋሉ ጨሌ ይወጋሉ ከዛ ይለብሳሉ እሺ እጇ ላይ ደግሞ የተለያዩ ቦታዎች ያደረገቻቸው አንባሮች አሉና ስያሜያቸው ምን ይባላል እነዚህ ገው ነው የሚባሉት ይሄንም አባት ይገዛል ወንድም ይገዛል የራሱ አትገዛል ይሄንም ወንድም ይገዛል ያ ሁሉንም በቃ ይሄ ሰውነቷ ላይ ያለው ከዚህ ሌላ ወንድም ነው የሚገዛው ስለዚህ አንዲት የሐመር ሴት አብዛኛውን የምትዋብባቸውን የመዋቢያ መሳሪያዎች የሚገዛላት ከቤተሰቦቿ ማለት ነው እሺ እጅግ በጣም ነው ማመሰግነው
እሺ አመሰግናለሁ አመሰግናለሁ በእናንተ ቋንቋ ምድር የሚባለው ባይሮይሜ እሺ እሺ አመሰግናለሁ ሀመሮች ለንግዳቸው ፈገግታቸውና አቀባበላቸው ቢያጠግብም ቤት ያፈራውን ባህላዊ ምግብና መጠጦች ጠቦት ፍየል አርደው ማብላት ለማዳቸው ነው የተዘጋጀውን ምግብ እንግዳዋል በላም ወይም ጠግብ ያለው ብሎ ከተግደረደረ ሀመሮች ይከፋቸዋል ምን አስቀየመነው ነው ብለውም ይጨነቃሉ ዚጎ ይባላል ዚጎ ከምን ከምን ነው የሚሰራው ነው ከዱቄት ከዚቆሎ ማሽላ ይሰራ ከዛ ቅቤ ይጨመራል ቅቤ ማለት ነው አንድ ላይ ታሽቶ ነው ታሽቶ ይሰራና ከዛ ያው ድብልብል ያደርጋሉ በመጀመሪያ በውሃ ነው የምታሻው ከዛ በውሃ ከተታሸ በኋላ ድብልብል እንደደረ ለማድረግ ያው እሽክርክር ያደርጋሉ ከዛ በኋላ ድብልብል ከሆነ በኋላ ወደ እንስራ ይገባል ታች ውሃ ይጨመራል ውሃው ላይ እንጨት ይገባል እንጨቱ በላይ ላይ ይሄ ምግብ ይጨመራል ምግብ ከበሰለ በኋላ ከተቀለቀጠ በኋላ ደግሞ ቅቤ ይታሻል ቅቤውን በጨው ተደርጎ ቅቤ ይታሻል ከዛ በኋላ ይሄ እንግዳ አንደኛ ምግባቸው ነው በቃ ደረጃውን የጠበቀ እንግዳው ሲመጣ የሚቀርብ ነው በጣም ደስ ይላል ይሄ ይሄስ ምንድን ነው ሙና ነው የሚባለው ሙና ከምን ከምንድን ነው የሚሰራው ይሄም ከበቆሎ ያው ከማሽላ ነው የሚሰራው ከበቆሎና ከማሽላ እስኪ አሰራር ሂደቱን ንገረኝ ይሄ በቆሎ ነው ያው እሱም ደግሞ ውሃ መጀመሪያ ይሄ ሾርቃ ውስጥ ዱቄቱ ይጨመራል ሾርቃ ስት ሾርቃ ምን ማለት ነው ይሄ ነው እቃው ነው ሾርቃ የሚባለው እሺ እዚህ ላይ ደግሞ ዱቄት ይጨመራል ዱቄቱ ላይ ውሃ ይጨመራል እሺ ታሻ እሽት ከተደረገ በኋላ ልክ እጣይ እንደምሰራ ታሽና ከዛ በእጃቸው እንደዚህ ተደርጎ ይሰራል በእጅ አሁን ይሄ በእጅ ተጨበጠ ነው ከዛ በእጅ ተጨበጠው አሁንም ደግሞ እንስራው ውሃ ይገባል ውሃው ላይ እንጨት አለ ይገባል እሺ እንጨቶች ይገባሉ እንጨቶችን በትክክል ያነጥፍና ከዛ በላይ ላይ ይሄን ምግብ አጥታ ደረጃ ይቀመጣል እንጨቶቹ ላይ ከዚህ ላይ እዚህ እዚህ ጋር መጠጥ ይታየኛል ሻይ ነው ቡና ነው ምንድን ነው ይሄ ደግሞ ሹፎሮ ይባላል ያው የቡና ፍሬ ገለባ የቡና የፍሬው ገለባ የፍሬው ገለባ ነው ይሄ ደግሞ ሹፎሮ ይባላል በጀመረ እንግዳ ቀድሞ ይሰጣል ገና እንደተገባ እንደተገባ ይሄ አዎ ቀድም ሰጣችሁኝ ነበር አዎ ቀድሞ ይሄ ይሰጣል ከዛ ቀጥሎ ነው ምግብ የሚሰጠው ቀድሞ ምግብ አይሰጥም እንኳን ደና መጣችሁ እንኳን ደና መጣችሁ ሹፎሮ ይሰጣል ምንና ከተፈለ በኋላ ወደ ምግብ ይከዳል በጣም ደስ ይላል እዛ ጋር ደግሞ ሌላ ለየት ያለ ነገር እያየሁኝ ነው እንዴት ነው እንደዚህ አይነት ነገር ከዚህ ቀደም አይቻላቅም አዎ ይሄም ያው እንግዳ ተቀባይነት ፍየል ይታረዳል እሺ ከተታረደ በኋላ ወጠሌ ይባል በአህመር ቆንቃ ያው ዋን ይባላል ወጠሌ ወጠሌ ነው የሚባለው ምን ምንድነው ምንን መግለጽ እንፈልግ ነው ወጠሌ ምን ነው እና ያው ወጠሌ የተባለው እዚች ጋር እሳት ላይ ስለተጠበሰ ነው እሺ እሳት ላይ ስጋው ብቻ እዚች ጋር ቆማ እሳቱ ደግሞ እንፋሎቱ ብቻ ሳይሆን ዝም ብሎ እንፋሎቱ ነው የሚበስለው እሳቱ እዚህ ጋር ነው የሚነደው እዛ ጋር ተደርጎ በእንፋሎት ነው የሚበስለው ይሄም ወደናንተ ጋር ለሚመጣ ለትልቅ ለምታከብሩት እንግዳ ነው ሰጣው እንጂ ዝም ብሎ አይጠበስም እንግዳ ተቀባይ ተብሎ ነው የሚጠበሰው ዛሬ ከለቤት ምን አለ እንግዳ አለ ሲባል ይሄ ነው የተጠበሰው ሌላ ነገር አይሰራም በደንብ ከዛ ያው ምግቡ ነው የሚቀርበው ይሄ እንጨቱ እንዴት ነው ሊቃጠል ያልቻለው ከዚህ ጋር እሳቱ እየነደደ እንጨቱ ግን ሊቃጠል አልቻለም እንጨቱ ያው እርጥብ እንጨት ነው ደረቅ ከሆነ እኩል ከነዚህ ጋር ይቃጠላል ያው ደረቁ እርጥቡ ደግሞ ስለማይቃጠል እርጥቡ ላይ ነው እርጥቡ ይቋረጣል ገና ለጋው ተቆርጦ ያው እሱ ላይ ነው የሚሰራ ወጥሌ በጣም ደስ ይላል እና በሐመር ብሔረሰብ ባህል ይሄንን አይነት ነገር የሚያዘጋጁት ወንዶች ናቸው ሴቶች ናቸው ይሄንን የሚያዘጋጁት ወንዶች ናቸው ያው እንግዳ ሲመጣ ወንዶች ወጥሌ ይጠብሳል ሴቶች ደግሞ ምግብ ይሰራሉ ሹፍሩ ያፈላሉ አሁን ያሳየሽኝን አይነት ሹፍሮ ምግብ ያው ይሄንን ነው እንግዳ ለመቀበል የሚሰሩት ወንዶች ደግሞ ይሄን ይሰራሉ ስለዚህ የተዘጋጀልንን እንቀምሳለን ማለት ነው እንቀምሳለን ያው በልተን መቅመስ ብቻ ሳይሆን በደንብ አድርገን በልተን ጠግበን ነው የምንለው ደግሞ ካልተበላ ቅር ይላቸዋል አይደል አዎ በደንብ ካልበላቸው ደግሞ ቅር ይላቸዋል ስለዚህ ለእነሱ ሰርተን እንዴት ህይወት ያለ ነገር
አርደናቸው እንደትቶ ሄዶ እኛ ንቆ ነው ይባላል። ስለዚህ ጠገብሽም አልጠገብሽም ያው ጠግብ ብለሽ በቤትሽ ባልተሽ መጪው የግድ ነው መጥበይ ግዴታ ነው። የጠገበም ያልጠገበም የተራበም ግዴታ ነው መብላት። እንግዲህ ዛሬ ግዴታዬ ነው ማለት ነው በጠግብም ባልጠግብም። ሐመሮች አናኖራቸው በጋራ ነው። የሀገሪው ሽማግሌዎች ትልቅ ተደማጭነትና ከበሬታ አላቸው። አንድ ወንድ ልጅ ለጋብቻ ሲደርስ ከብቶችን የመዝለል ግዴታም አለበት። ይህም ቤተሰብን የማስተዳደር፣ የማረስ፣ የማደን፣ ንብ የማነብ እንዲሁም ከብት የማርባት አካላዊ ብቃትና ጥንካሬው ተፈትሾ የሚረጋገጥበት ወቅት ነው። ይህ ባህላዊ ክንዋኔዎች ግን ለሴቶች ደስታ ሳይሆን ስቃይ፣ ውበት ሳይሆን ቁስል ሆነውባቸዋል። ውጣታክ ፔን እንን ኮሰዳን ኮት ታክ ታክ ውጣ ማይስ እዲ ናቢ ኮሰ እዲ ብዙም አሁን በሰፈር አይወራ እዲ አይነገ ነው ውጣው ስሪማዳ ማይስ እሰንሰ እዲ ናቢ እዲ አሁን ስም አይጠራ ብዙ እዲ ሁል በርጀን ወዳ እዲ ነ እ ይገበና እ አንኒ ወዳና እ ውጣ ጋ አኒ ወዳይስ ይተመራይስ የርክ ባትናና የራክ እንተረ ኢሳተና ማይስ ግዴሳ ቃንሳይስ እንተ ኢሳይስ ጎን ውተቴ ያመስ ተውዱ ውተን አፎንኮ ይንደ እኔ በራሴ እንግዲህ ትልቅ አመኛለሁ። አሁን አንድ ልጅ ምን ይሆነ ተምሮ ነገ የሆነ ነገር ቢያመጣ ባላሉ ይሄ ለህዝብ ተናገረ ናሳ አስም ባበር ብላ ተማራይስ ወንጋ ከማይስ ኡላግሻይስ ባትከና የርንኪን ባትኖ ገራ ጋር ሞ ካኤ ኤዲ ምንኝነ አማይስ የርንክነን ኢሳተሩ አማይስ ክንከ ዳቃይስ ታክ ወዲ ወጎዳን ጋራቱ ዳዲ። ስለዚህ አሁን በዚህ ነገር ለምን ንክነከ ያረገን ታኪ ኤዱል ኤዲ ኮዴ ኤዱል ኮዴ ዴ በርጆል ኮዋሳ አፎቃንስ ኤዱል ኮዴ ትዴ ኤ በርጆል ቴት ያማል ኤዲ ዳንከ ኤዲ አንካ ደሴ ሰው እንግዲህ ሰው ይሁን እግዚአብሔር ካልወሰደ በስተቀር ሰው ሰው ይሁን ብለን እየተናገረ አፊ ቢታፈ ነው ላቀኒ አይዳ የርካላ ደ የርኦጎዳ ወዲ ማሪድኒ ወዲ የርኦጎዳ ጋሪድኒ የር ፈየብሽ ነው ከዳ የር ደስተብሽ ፈየብሽ። አሁን ከዚህ በኋላ ጥሩ ነገር ይጭ ባሊ ወንንም በረረሰና የራ አጋብ ከዳ ወምጨረን አንደብ ለዚህ ሴቶች ግርፋት ነው ሌላው አንዱ ምንድነው ምጨረን ለኢምባ እንካ ቀንጣሜ አባቴ ተገረፋይል እሺ እንካ ቀንጣሜ አላቀ ተገረፋይል ጋዳ ኢንወር ዳሳይስ ጋድን ዳሴ ኪደ አባቴም ወንድምም ሸፍሩ ላይ እንደቅድሙ ጠዋት ጨፈራ ኩማይስ ምሻይስ ፈያይስ ክርቤ ኪደ በደም በልታ ጨፍሩ ነው እንጂ ተገረፋይል ቀንንታን ኤብላሪ ዲከተ ወና ቀንንታ ዳኒ ሲወለድ ግን አይዮ ማን ለፈጠረም እኛ እናውቅም ግን ለማበ ካለበ ቀንዳቀ አንድና ሁለት እንግዲህ እኔም የተገረፈ ይግራ ወና ቀንዳይ ነው ወንጋ ቀጥኒ ደንካ ወንጋ ወዲሲ አፎካይዳና አ ዳውቃ ዳውቃ ወንጋ አፎንካ ያና ወደኔ ያፊኖ ኦላ ኦላ ትልቁ ምስጢር ሰው ለምን ይገረፋል ካልክ ከብቶቹ ይመጣሉ ዝላይ ሰዓት ላይ ግን ሰው ቢሆኑ ይናገሩ ነበር ግን ይጮሃሉ ከብቶቹ ወንጋ ኦሊ ነው ከዳ ማክራ ኡክሌ ኡለም ከዳ ሳሙ ክራ ኦል ሳይና ራማስ ወና ወሰክ ቡቀራ ኦጎና ቀን ካላ ለማ ካላ ለማ ነሻምል ቀንጠይ ኦ ምጮሆ ለሚዘለ ሰው አዝኖ ነው እንዴት ነው ነገሩ ብለን ተገርመን ነው የምንገረፈው ኦጎ ወማል
ነሻይስ ወማል ነሻይስ ቀንዳ ቀንዳዳ ታኪ ቀንንታን ቢሽንንሳ ካምንት ሰጎኖ ለፍን ኮቴ ምጨረንንሳ አርጎኖ እድናስ ለማረስ ሽግሊ አንዳንዱ ተገርፎ ሁለት ልጅ ብቻ ወልዶ ያቆም ያለ አዲማሽግሊ ሳይወልድ ያቆም ያለ ከምን ግርማ ገሽማ ኩንቲዲ ምንም ገሽማ ኩንቲዲ ሳያረጅ እንዘው አርጅቷል ወጣት ሆነ ግርፋው ብቻ ምን አረገ አስረጅቷል አንኖ ኮሮ ምጨረን ደቀንዲካ ይን ኮምበስ ኡሽዲ እጁ ተሰብሮ እንደዚህ የሆነ ሰውጭ አለ ወጎሮ ኮሰ ባክን ታቀነ ተኸይስ ምክንያቱ እዙስ እንጨት ገብቶ ማለት አቀነ ኡከት ብለን ከቃላ ዘፈ ተቃን ይን ኮምበስ አንዳንዱ እንጨት እዚህ ገብቶ እንጨት ሲወጣ እንደዚህ እጁ ሆነ የቀረው ሰይቶች አለ ሀመር ላይ ከፍት ዝላያል ብዙ ኢትዮጵያውያን መጥተው ሀመር ላይ ከፍት ዝላዩን ያያል ግን ሴቶች በዚህ ሰዓት ላይ ይገረፋሉ ጀርባቸው ላይ በጣም ይገረፋሉ ስለዚህ እርጉዝ ሴቶች ተገርፈው እንኳን ቱርሚጥ ያነ ጣባ ገብቶ ልጅ አቦርት ያረጉ ሰዎች አሉ ውርጃ ያረጋሉ ከምን አንጻር ካርጭም በአንጻር ማለት በዚህ ምክንያት የሞቱ ሴቶች አሉ ስለዚህ እኛ ባህሉን በደም ስለምናውቅ ይሄ ነገር ጎጂ መሆኑን ነው አሁን ምን ቀወሞ ዝላዩን ሳይሆን ሴቶች ላይ የሚደርሰውን ግርፋት ነው ግርፋቱ መቆም አለበት ዝላዩ ቢቀጥልም እንኳን ሚገር ግርፋቱ ግን መቆም መቻላል ስለዚህ ይሄንን የሚያዩት ኢትዮጵያውያን ለመዝናናት መጥቶ ይሄን ነገር ያያሉ ግን ሴቶች ላይ የሚደርሰው ነገር በጣም ከፍተኛ ከፍተኛ በጤናቸው ላይ የሚደርሰው በጣም ከፍተኛ በደቡብ ኦሞ ዞን አርሶ አደርና አርብቶ አደር ግብርና ምክትል ወኝ የሰራው አንድ አመት ነው አንድ አመት ከሰራው በኋላ በራሴ ፍቃድ ነው ስራውን የለቀቅኩት ከለቀቅኩኝ በኋላ ወደ አንድ ድርጅት ገብቼ ነበር ወደ እንጆ እዛው እየሰራው ያለ እንግዲህ አንደኛ ወደዚህ ያጋፋፋኝ ነገር የኔ አስተዳደግ ነው ሲባል ምንድነው እኔ ሳድግ ከተወለድኩኝ በኋላ ገና በአምስት አመት ሁለቱን ወላጆቼን አጣውት መጀመሪያ እናቴን ነበር ያጣውት እናቴን ያጣውበት ምክንያት ምንድነው አንደኛ መንገድ የለም ሁለተኛ ህክምና የለም በቦታው ማለት እሷ ድንገት ወልዳ ነበረች ከወለደች በኋላ ህፃኑ የወለደችው ሴት ልጅ ነበር የወለደችው ህፃኗ እንደ ድንገት ምንግ ተብሎ ህፃኗ ተገደለ ከዛው ኋላ መርሳ ሰው አልነበረ የሷው ተክላላ ወንድሞቹ ኢትላትም ወንድሞች ብቻ ነው ያሉት በእና አባት በኩልም ደግሞ ሴት ልጆች የሉም ተክላላ ወንድ ናቸው ስለዚህ መርሳ ሰው እንዳጋጣም አልነበረም ስለዚህ የአባቴ ወንድም ምስት መጣ ለሳምንታት ካረሰች በኋላ ወደ ጽኑ ህመም ውስጥ ገባች ከዛው ኋላ ህክምና መስጠታገኝ ህይወታ አረፈ ተከታታይ ደግሞ የኔ አባትም በዛ አረፈ ስለዚህ እኔ እንግዲህ ስለ በህፃንነቴ ያ ሁለት ወላጆችን አጥቻለሁ ማለት ስለዚህ ወላጅ አልባነት ማለት ለእኔ ምን እንደሆነ ትልቅ ትርጉም አለው ስለዚህ ያ ሐሳቡን በጣም ያግፋፋኝ ማለት ስለዚህ በዚህ ባርብቶ አደር ውስጥ ከወንድ ወላጅ አልባነት ይልቅ የሴት ወላጅ አልባነት በጣም ከፍተኛ ጉዳት አለ ምክንያቱም አባትና እናት የላትም ያለ እድሜ ጋብቻ ውስጥ ትገባለች ወደማይሆን ህይወት ውስጥ ትገባለች ማለት ስለዚህ ያ ሐሳብ በውስጤ ሲፈጠር ነበርና ስለ ሴቶች በጣም አዝን ነበር ምክንያቱም በዚህ ማህበረሰብ ውስጥ ካረብቻ አይደለም በ16ቱ ማህበረሰብ ውስጥ በሴቶች ላይ የሚደርሰው ጎጂ ልማዳዊ ድርጊት በጣም ከፍተኛ ነበር ይሄ ማህበረሰቡ ግን ብዙ መልካም ባህሎች አሉ በጣም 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 የሚደነቁ መልካም ባህሎች አሉ። ከዛ ውስጥም ደግሞ ጎጂ የሆኑት ልማዶች አሉት። ስለዚህ ከነዚህ ውስጥ አብነት አንደኛ ሴት ልጅን አለማስተማር ያለ እድሜ ጋብቻ ፕላስ ደግሞ ምንጊ ፕላስ ደግሞ ካፍት ዝላይ ወቅት ሴቶችን መግረፍ ግርዛት በጣም በዚህ ማህበረሰብ ውስጥ በጣም ጫፍ የወጡ ጎጂ ልማዳዊ ድርጊቶች አሉ። ስለዚህ እነዚህ ሴት ልጆቹ ከተማሩ ነገ ይህንን ማህበረሰብ መጥቶ ማገልገል ይችላሉ ማለት ትልቅ በነውስ ተፈጥሯል።
ይሄን ድርጅት እንዲመሰረት ያደረገኝ ማለት ነው። ሴቶች ከተማሩ አንደኛ ለራሳቸው መፍት መታገል ይችላሉ፣ ሌሎች የነሱን ጓደኞችን ሆነ ኢቶችን መርዳት ይችላሉ፣ ፕላስ በአገር ደረጃ ሀገር መምራት ይችላሉ። አይደለም በኢትዮጵያ ደረጃ በአፍሪካ ደረጃ ሀገር መምራት እምቅ የሆነ ስጦታ አላቸው። ስለዚህ ወደ ሴቶች ትምህርትና ይሄን ጎጂ ልማዳዊ ድርጊት በተለይ ሴቶች ላይ የሚደርሰውን ነገር ለመቀነስ ብዬ ኦሞስ ሞርኒንግ ስታር ቺልድረን የሚለውን ድርጅት አቋቁሜ አሁን ስራ ላይ ነኝ ያለው። ይህ ጎጂ የሆነ ባህል ህፃናትና ሴቶችን የመጀመሪያ ተጠቂ አካል በማድረጉ ችግሩን እጅግ በጣም አሳሳቢ ያደርገዋል። ምክንያቱም በሁሉም ቤተሰቦች ሴት ልጅ የኢኮኖሚው ምሰሶ በመሆኗ ቤተሰቡን የምታስተዳድረው እንዲሁም ልጆችን ደግሞ የነገ ትውልድ ተስፋ በመሆናቸው ነው። አሁን ባለንበት በ21ኛው ክፍለ ዘመን ዘመናዊነት በተራቀቀበት ወቅት የሴት ልጅ እኩልነት ጥያቄ ታሪክ በሆነበት ጊዜ በእነዚህ አካባቢ ግን አዲስና እንግዳ ጉዳይ ነው። የን ዋን ወለለ ወጣን ኮት የድ ዋን ያልአዲና የር ጉባይም በ ሽቀም በአምብነ ወሰብራይስ እድ አንግዳ ያልአዲ እዚ መንገስ ጋር ሰሰዋለ ተጣራ ወንድ ብቻ ነው ተጣራ የድ ማን በን ኤልደን ኤሊ ካቲናሽ ምክንያት ሴቶች አይጠሩም በጣም ይናቃ ሸዳዳ መንግሳን የር ወርቀይ ሲቴ በመንግስ ይተብት ነው አይደለም ሴት ይመጣ የሰ ዱክን ታቆታ ሆኩ ዱካራዲ ይሄ ያው ሴቶችን ዝቅ ከማድረግ ነው እንጂ ሌላ ምንም አይደለም። ማን በአሳብ ካላን ዶነ የርዳን እኒ እና ብራይስ እኒ አልጋ ቡልጣና በ እና ብራይስ ተማርሳጣና ፒየኖ ኮሮ እኒ ውልገበት ከይንዲ ኮዶሃ ለሴት ልጅ በኢትዮጵያ ውስጥ እድል ቢሰጥ ኖሮ ብዙዎቹ ስልጣን ላይ ቢወጡ ኖሮ ይሄ ኢትዮጵያ ሁሉ ትቀየር ነበር። ከዳ እኒ ወዳው ኦክሚድኒ ብዙ ሰው ይቀየር ነበር። አሁን ሴት ያለ መማር ነው ይሄ የዘገየው እድገቷ። ቱርሚ በደቡብ ኦሞ ዞን የምትገኝ ከተማ ነች። በዚህ ከተማ የሚኖሩ ህዝቦች በአብዛኛው የቱርሚ ብሔረሰቦች ናቸው። እንግዲህ አሁን የምንገኘው በደቡብ ኦሞ ዞን ከሚገኙት 16ቱ ብሔር ብሔረሰቦች መካከል አንዱ በሆነው በሐመር ወረዳ በቱርሚ ከተማ ነው። ቱርሚ ከተማ ለየት የሚያደርጋት በሳምንት ሁለት ጊዜ የገበያ ቀን ነው። ሰኞና ሐሙስ የገበያ ቀን ነው። ከዚህ ቀደም እንደነገርኳችሁ አይኮ የአካባቢው ነዋሪ እንደመሆኑ መጠን አንዳንድ ቦታዎችን ዞር ዞር እያለ የሚያስቀኝን ይሆናል። ቱርሚ በሳምንት ሁለት ጊዜ የሚገበያዩባት ትልቅ ገበያ አላት። በዚህ ገበያ ሌሎች ብሔር ብሔረሰቦች ለመገበያየት ረጅም ኪሎ ሜትር አቋርጠው ይመጣሉ። ከሚበሉ ነገሮች ጀምሮ አልባሳት፣ ጌጣጌጥና ሌሎች መሰረታዊ ግብአቶችን በገበያ ቀን ይሸጣሉ፣ ይገዛሉ። በሌሎች አፍሪካ ሀገራት እንደምናያቸው ልዩ ልዩ የሆኑ አፍሪካዊ እደ ጥበብ ውጤቶች የሆኑ ከእንጨት የተሰሩ ቅርጻ ቅርጾችም በዚህ ገበያ እናገኛቸዋለን።
ጎጂ ባህል በአንድ ጊዜ እንደ አረም ነቅሎ ለመጣል የሚቻል ባይሆንም ቀስ በቀስ በማስተማርና የድርጊቱን ጉዳት በማጉላት ጎጂ ልማዳዊ ድርጊት በመቅረቱ የሚገኘውን ጥቅም በማስገንዘብ መቀየር እንደሚቻል በዘርፉ የሚሰሩ ተቋማት ይገልጻሉ። ከነዚህም ውስጥ ከጉያቸው የወጣውና ጉዳቱ የገባው አንድ ወጣት ኦሞስ ሞርኒንግ ስታር ቺልድረን በሚል ሀገር በቀል ድርጅት አቋቁሞ መታገል ከጀመረ ቆይቷል። በዚህ ከተማ ልበብሩህ የሆነው ወጣት ጎጂ የሆኑ ባህላዊ ክንዋኔዎችን ለማጥፋት ሌት ተቀን ይለፋል። ድርጅቱ የሚሰራው በሁለት ወረዳ ውስጥ ነው። አንደኛ ወረዳ ዳሰነች ወረዳ ይባላል። በዛው ውስጥ አንድ በረሰብ አለ፣ ያ ዳሰነች በረሰብ ይባላል። ሁለተኛ ወረዳ ሀመር ወረዳ ነው። በሀመር ወረዳ ውስጥ 3 ማህበረሰብ አለ። ካራ አለ፣ ሀመር አለ፣ እርቦሬ አለ። ትምህርት መማር የማንኛውም ሰው መብት ነው። ሴት ወንድ ሳይል ህፃን አዋቂ ሳይመርጥ ብሔርን ከብሔር ሳያበላልጥ የተሰጠ ህገ መንግስታዊ መብት እንደሆነ የሀገራችን ህገ መንግስትም ይደነግጋል። በእነዚህ አካባቢዎች ግን ሴት ልጅን ማስተማር ባንክ የተቀመጠን ገንዘብ እንደማባከን ይቆጠራል። ሴት ልጅ ንብረት ናት፣ ሴት ልጅ ሀብት ናት። ስለዚህ ሴት ልጅን ወደ ትምህርት መላክ ለቤተሰቦቿ የገዛ ቤታቸውን እንደማቃጠል ይቆጠራል። ልጄ ባንክ ናት ለእኔ። እኔ በተቸገርኩበት ጊዜ ያገባት ወንድ ጋር ሄጄ ከፍት ወስዳለሁ። መሳሪያ ግዢ ከፈለኩኝ 4 ከፍት ኖሮኝ 5ኛ ካስፈለገ ሄጄ ከዛ ላይ 5ኛን ከፍት ወስዳለሁ ብሎ ስለሚያምን ልጅ ሴት ልጅ ለማስተማር ፍቃደኛ አይደለም ማህበረሰቡ ማለት። ስለዚህ አሁን በማዕከሉ ያሉት 34 ሴት ተማሪዎች አሉ። እነዚህ 34 ሴት ተማሪዎች ከአራቱ ብሔረሰብ ነው። ናሲ አና ወ ማሳ አመር ሰነ ናሲ ማ ተመሪም በይ በሐመር በኩል ሴት ልጅ ለትምህርት አይፈቀድም። ተመሪን ኦይ ሰለናል ኢምባ ኢምባ ትምህርት ግን መንግስት መተው ይጠይቅ ይሰጣል። ካት መንግስት ነሻይስ ኦይ ሲዱካን መርዳይ ሱነ መንግስት ያ በደንብ አርቆ ጥለት አርጎ ለህዝቡ ግን ለፈጥሮ ይጠይቅ ይሰጣል። አመሪን እና ናሶን ኮ ማን ዳርኮና ዘቃይኑ ታ አይኮይን ዋዲሜ አዲስ ትግናና ሀል ወይስ ናናይን ዳቀርዶን ናናይን ደበርዶን ናና ሳፈላይን ሲን ኦጎረ ኤድክዘ ብረንት ወይስ ኢምባዲስ ኢሽንዲስ ተመርሰ ካይሳኸኒ ናና አመረሰ ማናይ ካጠሽ ዳይስ ዶ አላፍነት ወስዶ ሴቶችን የሚያስተምር ሰው ስለታጣ ነው እንጂ ማይበረሰው ከመስተደደ ዓለም ላይ ይመስል ዋበር ወ ኢምባናሳ አቅም ቆሌ በአንድ በኩል እኛ እንግዲህ አቅም የለን አርቶ አደር ነው። ናናና ሳራ ክንዳት ሸርቃን ካሾ ኮቲ ካሾ ይሩና የ አፈላ ወን ካሸነ የሩስ አቅም ካይንቱን ካጥላይን ተመሪ መናና ማናን ከዶ ከተመረ ለነሱ ቤት ማከራየት ምግብ ነሱ ማብላት ደሞ እዚ ደሞ ያለው ማብላት ሁለት ቦታ ማድረግ እኛ አቅም የለን አቅም ስለሌለን አሁን እንግዲህ አንድ ትልቅ ግቢ ተከራይተን ነው ህፃናትን እነዚህ ሴቶችን ማስተምራቸው። ትምህርት ቤቱ የመንግስት ትምህርት ቤት ውስጥ ነው የሚማሩት። ግን ምግባቸውን መኝታቸውን ሁሉንም አስፈላጊ የተባሉ ነገሮችን ድርጅቱ ያቀርብላቸዋል ማለት ነው። ስለዚህ በዚህ ሁኔታ ሆኖ እንደ ቤተሰብ ነው የሚኖሩት። ለነሱ ሙግዚት አላቸው፣ አስጠኛ አላቸው፣ ምግብ አብሳይ አላቸው። ስለዚህ በተሟላ ሁኔታ በቱርሚ ከተማ በአንድ ማዕከል ውስጥ ይማራሉ። ከዛ በኋላ ሁለት ወሩን ደግሞ ቤተሰብ ጋር እረፍት ይሄዳሉ። አንደኛ ቋንቋቸውን እንዳይረሱ፣ ባህላቸውን እንዳይረሱ ሄዶ ሁለት ወር ቤተሰብ ጋር ቆይቶ መስከረም ደግሞ ለትምህርት ይመጣሉ። ከዚህ በተጨማሪ ድርጅቱ በየገጠሩ ስልጠና ከሚሰጠው ውጪ በአገር ውስጥ ኮሮና በተከሰተበት ሰዓት እንደ ድርጅት ለዚህ ትምህርት ቤት ለሙርሲ፣ ለአሪ፣ ለዳሰነች ለአጠቃላይ ለተለያዩ ትምህርት ቤቶች የማስክ የእጅ ጓንት አጠቃላይ ለኮሮና ለመከላከል አስፈላጊ የሆኑትን ለየትምህርት ቤቶቹ አስተዋጽኦም አድርገናል አበርክተናል ማለት ነው። ስለዚህ ይህንን ማህበረሰብ በኮሮና እንዳይጠቃ አስፈላጊውን ነገር እርዳታ አድርገናል። ወዳንታማ ሳይሴ ትምህርት ቆሎ አይናሳባ ሪኔ
አንዳንድ ብለሴቶች ልጆቻቸውን ለማስተማር ቢልኩም በማህበረሰቡ ዘንድ እንደ ጅልና እንደ እብድ ተቆጥረው መገለልም ሳይቀር ይደርስባቸዋል። ኮናን ይኖን ጋሪን ኢማይስ ኮሰበሬ ኮንካየሪን ኢሳይናር ኮንካ ቁላ ኢሳይናር ኮንካ ኩሪን ኢሳይናር ደምባም ባ እንተ ኢርማኖ ኦጎሮ ኢደር አጅሞ ዲሲ ኢደር ቡርቀ ቡርቀ ወይለምና ኢን ኢሞኖ ኢናፋያኒ ለልብ ጥሩ ነው። ግን ሰው ሁሉ የሚያወራ ምንድነው? የመጀመሪያ ልጇ ምን ሆና ነው አብዳና እንደምት ትምህርት ምሰጣው? ማር ማን ይሰጣል? ከፍት ማን ይሰጣታል? ወደ በቃ ሰው በጣም ብዬ ባህላዊ ቦታዎች ሁሉ ይሳደብኛል። አይዳ እንተ አይዳ ይሳ ኢንካየሪ ኢንዲያ አርኬቶ ወይና ዋ ያዳ ተማራየና ኮዲ ትምርቲን ኮና አንተ ትምርቲን ኮና ኮና ኢድል ማታ ኮና ኢና አንተ ኩራየን ኢሳና ዲቲና ኮዲ ኢዳን ዶቴ አንዳማይስ ኢሳ ኢሪማን ዳን ኢሳ ገራይስ ገርቲየ ኢዳና ፋይዳ ፋይዳ ማይስ ኢሳ ገራይስ ደታክየ ተሳስቼ ሰጥቼ ኮነ እንግዲህ እቺ ልጅ ነገ ተምራ ማርና የሎች ለነ ማምጣት ሚያቅዳት አይመስለኝም ይያልኩ ነው ተራሰ ና ጋልታ ከሚዳናል ማርታናሳ ከሚዲ ኮናል ካርታናሳ ከሚዲ ኮናል ኡጉሮ ናኖ ተኮዲ ኤዲ ዳዳ ኤ አጋ ካርታን አዳ አጋ ኢሳ የሃዳ ኢሳ ናን ኢንናሳዳ ናና ኢንናሳ የሃዳ ናና ኢንና አቡአሜ ተካይራናሳ ካይራን ጋሊን ተርደሾን ካይራናሳ ካይ ወንከ አኮደም ወንከ አቦደም ኢሚሾ አራሃ ገንካል ኢሚሾ ደም ተአጋ ኢሚሾ አንቲ ዳይዲ ናን ኢንኖናሳ ኢንካ ኢሚሾ አማ ማይሲ ኢንተ ኢግርዳል ፍርቲጋይስ ኢና የ አጋን በእኛ ባህል እንግዲህ ካመር ውጭ መግባት እንደ ነውር ይቆጠራል። አማራም ታግባ፣ ኦሮሞም ታግባ፣ ማንኛውም ሰው ታግባ፣ እነዚያ ልጆች የምትወልዳቸው እነ ዘመድ አይሆንም እንዴ ብዬ ነው ለማሰብ። ሚንጊ በዚህ አካባቢዎች የሚከናወን ጎጂ ባህል ነው። አንድ ህፃን ልጅ ጥርስ ሲያወጣ የላይኛው ከቀደመ እንደ እርግማን ስለሚቆጠር በረሃ ላይ ተወስዶ እንዲጣልና እንዲሞት ይደረጋል። ሚንጊ ማለት ምንድነው? አጠቃላይ ህፃንን ጨቅላ ህፃንን እንደ መግደል ማለት ነው። ያም 3 አይነት ሚንጊዎች አሉ በሐመር ላይ ማለት ነው። በሐመር፣ በካራ፣ በበና ውስጥ 3 አይነት ሚንጊዎች አሉ። አንደኛ የጥርስ ሚንጊ ነው። የጥርስ ሚንጊ ምን ነው ምንድነው? የመጀመሪያው ወተት ጥርስ አንድ ህፃን ልጅ ከላይ ካበቀለ ያ ልጅ ሚንጊ ነው። ይሄ ልጅ አደገ ማለት አንደኛ ድርቅ ይሆናል በአካባቢው ላይ፣ ሁለተኛ ከብቶች ወተት አይሰጡትም። ስለዚህ ይሄ ህፃን ልጅ ምን መሆን አለበት? መገደል አለበት ነው። ስለዚህ ይሄ ልጅ ይገደልና ወንዙ ውስጥ ይጣላል። ሁለተኛ ጥልቅ ወነ ጉርጓድ ውስጥ ይወረወራል። በዚህ ሁኔታ ይሄ ልጅ ይገደላል ማለት ነው። ሁለተኛው ደግሞ የልጃገረድ ሚንጊ ነው። አንዲት ልጃገረድ ሰታገባ አርግዛ ከወለደች ያ ህፃን ልጅ ሚንጊ ነው። እንደወለደች ይወስዱትና ህፃኑ አፉ ላይ አሸዋ ይጨምሩታል ወይም አፈር ይጨምሩታል። ከዛ በኋላ አንገቱ ላይ ገመድ ያደርጉትና ልጁን ወደ ጫካ ይወረውራል። በዚህ ሁኔታ ያን ህፃን ልጅ ይገላል። ሶስተኛ ያገባች ሴት ሚንጊ ነው። አንድ ሴት በካራም በሐመሬም በበናም ካገባች በኋላ ለመውለድ የግድ ባህል መሰራት አለበት። ባህሉ ሳይሰራ ድንገት እቺ ሴት ካረገዘች ያ ህፃን ልጅ ሚንጊ ነው። ስለዚህ ይሄ ልጅ ተመሳሳይ እንደ ልጃገረድ ሚንጊ ተመሳሳይ ይገደልና ይጣላል ማለት ነው።
ሚንጊ በህፃናት ላይ የሚደርስ ጎጂ ለማዳዊ ድርጊት ብቻ አይደለም አዋቂ ሴቶችም ሳይቀር የዚህ ገፈት ቀማሽ ናቸው። ሚንጊ ባራት ይከፈላል። አንደኛው የጥርስ ሚንጊ ነው። ሁለተኛው የልጃገረድ ሚንጊ ነው። ሶስተኛው ያገባች ሴት ሚንጊ ነው። አራተኛው የመንታ ሚንጊ ነው። ሶስቱ የጥርስ ሚንጊና የልጃገረድ እና ያገባች ሴት ሚንጊ በሐመር በካራ በእርቦሬ ማይበረሰብ ውስጥ ነው ይሄ ሚካኤል ማለት። የመንታ ሚንጊ ደግሞ በእርቦሬ ውስጥ ነው እየተደረገ ያለው ማለት። ስለዚህ በዚህ ሰዓት አንዲት እናት አጠገባ ውስጥ ተወስዶ ያ ህፃን ልጅ ሲገደል እንግዲህ ሴቶች አስቡት ምን አይነት ፊሊንግ እንደሚደርስ ማለት፣ ምን አይነት ስሜት እናት ላይ እንደሚፈጥር ማለት። ይሄ ሁሉ ሴቶች ላይ ነው የሚደርሰው። በአንዳንዱ የሰሜን ኢትዮጵያ ክፍል እንደ ባህል ይከናወናል። አሁን እየቀረበ ይመጣም በኦሞ ልጆች ግን ይህ አንዱ የሴት መከራና ስቃይ ለዘመናት ቆይቷል። ስለዚህ እነዚህ ላይ ሞር ሲንሰራ ዳሰነች ላይ በሚንሰራው ጎጂ ልማዳዊ ድርጊት በጣም ትኩረት ሰተን ሚንሰራው አንደኛ የሴት ልጅ ግርዛት ነው። ሴት ልጅ በምትገረዝበት ሰዓት ብዙ ከፍትና ፍየል ይታረዳል በሰዓቱ ማለት ነው። በዛ ጊዜ አሁን ከገጠመን ወይም አንድ ሰው ከነገረን አሁን ከነገረን መሰረት አንድ ሰውየው ልጅቱ ለግርዛት ቀረበች። ከዛ በኋላ ብዙ ከፍቶችን እያረደ መጨረሻ ልጅቱ በወባ ትታመማለች። ከዛ በኋላ ልጅቱ ትሞታለች። ስትሞት የቀረው አንድ ከፍት ነው። ስለዚህ ማህበረሰቡ ልጅን ወንድ ልጅን ቆዳ አስታጥቅና ያለው ከፍት ይታረድ ተባለ። አስቡት፣ አንደኛ ሰውየው የራሱ ልጅ አጥቷል፣ ሁለተኛ ብዙ ከፍቶችን አጥቷል። ስለዚህ ከኢኮኖሚ አንጻር ትልቅ ኪሳራ ውስጥ ገብቷል። ሁለተኛ እነዚህ ከፍቶቹ ወደ ገንዘብ ቢለወጡ 16 ሚሊዮን ብር ይፈጃል። 16 ሚሊዮን ማለት አንድ ሆስፒታል ይገነባል ማለት ባጭሩ። ስለዚህ ልጅቱ ላይ የሚደርሰውን የጤና ፕላስ ደግሞ በቤተሰብ ላይ የሚደርሰው ኢኮኖሚ ስናይ በጣም እንደ አንድ ማህበረሰብ በጣም ከባድ ነው። ስለዚህ ለዚህ ስራ ትኩረት ሰተን የሰራን እንኳን ስስ ከሆነው የሰውነታችን አካል ጥፍራችንን سنቆርጥ ትንሽ ስጋችንን ከነካነው ያለው ህመም ምን ያህል እንደሆነ እናውቀዋለን። ይህንን ጎጂ ባህል ለማውገዝ ይህ ፕሮጀክት ቀንተሌት እየሰራ ይገኛል። ስለዚህ ይሄንን ነገር ለመቀነስ ለማቆም ነው የሚሰራው ማለት ነው። ተመሳሳይ ካራ ላይም ተመሳሳይ ነው ከሐመር ጋር። ስለዚህ በእነዚህ ነገሮች ላይ ትኩረት ሰተን አሁን ማህበረሰቡን በየገጠሩ እያስተማረን፣ በየቀበሌው እያስተማረን፣ ስልጠና እየሰጠን፣ ግንዛቤ እየፈጠረን ግን ማህበረሰቡ በጣም አሰፋፈሩ በጣም የተለያየ ስለሆነ የተራራቀ ስለሆነ ለመድረስም በጣም አስቸጋሪ ነው። አንዳንድ ማህበረሰብ መንገድ የለም ለመድረስ መንገድ የለም። ስለዚህ ይሄን ነገር ሁላችንን ተረባርበን ከሰራን የሴቶችን ላይ የሚደርሰውን በጤና ሳይኮሎጂ የሚደርሰውን ነገር በቀላሉ መክታት እንችላለን ማለት። ስለዚህ ድርጅቱ አሁን በእነዚህ ነገሮች ላይ ነው እየሰራ ያለው ማለት ነው። ከዚህም በተጨማሪ ሴት ልጅን ያለ እድሜዋ እንድታገባ የሚያደርግ ጎጂ ባህልም ለዚህ አካባቢ ሴቶች ሌላኛው ፈተና ነው። በዚህም ምክንያት ሴቶች ከሚደርስባቸው ስነልቦናዊ ጉዳት በተጨማሪ
በፊስቱላና በተለያዩ ተዛማጅ በሽታዎች በመጋለጥ እንቡጥ ልጃገረዶች እስከ ሞት ሊደርሱ ይችላሉ። አንዲት ልጅ ኢዲማዋ 18 አመት ሳትሞላ ትታጫለች፣ ለጋብቻ ትቀርባለች። ስለዚህ እነዚህ ነገሮች ላይ በትኩረት ዳሰናች ላይ እንሰራለን ማለት ነው። ሁለተኛ ኤርቦሬ ላይ ማለት ነው። ኤርቦሬ ላይ ምን ሰራው? በሴቶች ላይ በሴት ልጆች ላይ የሚደርሰው ትልቁ እነሱም ተመሳሳይ በጋብቻ ሰዓት ላይ ሴት ልጅ ትገረዛለች። ስለዚህ የግርዛቱ ሴቶች ላይ የሚደርሰው ብዙ ደም ይፈሳታል። ደም በሚፈስበት ጊዜ ወደ ሞት ያደርጋታል። ስለዚህ ከጤና ላይ የሚደርሰው ህይወት እስከ መጥፋት ድረስ ማለት ነው። ስለዚህ በዚህ ላይ በጣም ትኩረት ሰርተን እንሰራለን። በዚህ ምክንያት ሴቶች ከሚደርስባቸው ስነ ልቦናዊ ጉዳት በተጨማሪ በፊስቱላና በሌሎች ተዛማጅ በሽታዎች በመጋለጥ እንቡጥ ልጃገረዶች እስከ ሞትም ሊደርሱ ይችላሉ። አንዳንዶቹ እርጉዞች ደግሞ በጣም ሆዳቸው ተመትቶ ጤና ጣቢያ ገብቶ ውርጃ ያደረጉ ሴቶች አሉ። ህይወታቸው ደግሞ ያለፉ ሴቶች አሉ። እኛ ኢትዮጵያውያን እንደ መዝናኛ ነው የምናየው ማለት ነው። ይሄ ማህበረሰብ ላይ የሚደርሰውን ጎጂ ልማዳዊ ድርጊት አትኩረን አናይ። እኛ እንደ መዝናኛ ነው የምንመጣው። ስለዚህ ይሄንን ነገር ነጮቹ ስለማያውቁት ነው፣ ባህሉን ስለማያውቁት ነው። እኛ ኢትዮጵያውያን ግን ባህሉን እያወቅን እንደ መዝናኛ ዘውትር እየመጣን እኩልዝን ላይ ያለን እናያለን። ግን ሴቲቶቻችን ላይ የሚደርሰው ተጽዕኖ በጣም ከፍተኛ ነው። የሴት ልጅ ግርፋት፣ የሴት ልጅ ግርዛት፣ ሚንጊና ሴት ልጅን ወደ ትምህርት ቤት ያለ መላክ ጎጂ ባህሎችና የተሳሳተ አመለካከት ለማጥፋት ይህ ድርጅት እየሰራ ይገኛል። የችግርን ክብደት ከሩቅ አይቶ እጅን አጣጥፎ መቀመጥ ነገሩን እንደመቀበል ይቆጠራል። ነገር ግን የነገሩን ለውጥ ራዕይ አድርጎ ስራን መጀመር ከጊዜ ወደ ጊዜ ውጤት እንደሚያመጣ እሙን ነው። በእነዚህ አካባቢዎች አዛውንቶች እጅግ ይከበራሉ። የተናገሯት ቃል አንዳችም ጠብ ሳትል ትፈጸማለች። ይህንን ባህል እንደ መልካም እድል በመጠቀምም የሀገር ሽማግሌዎችን እየሰበሰበ ያወያያል። ይሁንና ለውጡ ቀርፋፋ ቢሆንም ከጊዜ ወደ ጊዜ ለውጥ እያመጣ እንደሆነ ከውይይታቸው መረዳት ይቻላል። እነዚህ ጎበዝና ተስፋ የሚጣልባቸው ልጆችን ለማስተማር ገንዘብ ያስፈልጋል። ምስኪን ሴቶችና እናቶችን በሕክምና ለማቆየትና እንዲከታተሉ ለማድረግም ገንዘብ ያስፈልጋል። ሌሎች ልጆችንና ሴቶችን በማምጣት ለቁም ነገር በቅተው ለሀገር ተስፋ እንዲሆኑ፣ ለሀገር ኩራት እንዲሆኑ አሁንም ገንዘብ ያስፈልጋል። አሁን ይሄ ያቋቋሙት ድርጅት የሚሰራው ምንድን ነው? በሴቶች ትምህርት ላይ ነው። ስለዚህ ማህበረሰቡ ጋር ሂጄ ሀገር ሽማግሌዎችን አሰባስቤ ከነሱ ጋር ተወያይቼ መጨረሻ ላይ ስለ ትምህርት ግንዛቤ ፈጥሬ እነሱ ጋር ህፃናትን መወስዶ በፊርማ ነው ከነሱ ጋር ተፈራርሜ ነው መወስዶ ማለት ነው። እቺ ልጅ እንደ ምንም አድርጌ አስተምሬ ሰው አረጋለሁ ብዬ ተፈራርሜ ነው መወስዶ። ስለዚህ አሁን በማይክሉ ያሉ 34 ሴት ልጆች አሉ። በትምህርታቸውም እጅግ በጣም ጎበዝ ተማሪዎች ናቸው። ይሄንን በማሰብ ሙርሲም ኛጋታምም ሌሎች ማህበረሰቦች እኛ እዛ ልጃችን ካላስገበን ብሎ እየተነሱ ነው። እነዚህ ልጆችን ሁሉ ለመድረስ ግን ምን ያስፈልጋል? ኢኮኖሚ ያስፈልጋል። ምን ያስፈልጋል? እርዳታ ያስፈልጋል። ስለዚህ አሁን ላይ ያለው ሁኔታ የድርጅቱ ይሄን ይመስላል ማለት ነው። ከዚህም በተጨማሪ ሴቶች ላይና ልጆች ላይ ትኩረት እንደማድረጉ ማዕከሉ ሴቶችን የተለያዩ ጉዳት ደርሶባቸው ረጂ ያጡትን በመሰብሰብና ወደ ማዕከሉ በማምጣት የሕክምናና ሌሎችም እርዳታዎችን እንዲያገኙ ከፍተኛ ጥረት አድርጓል። And 2 years ago I traveled a flight to Upper Minch and then in the plane I saw a girl without one leg. She lost one leg. I saw her and she was laughing. She was not sad. So
I told her, I want to help you, give me your name. She gave a telephone number. And then I called the owner of the Morningstar, Aiko, and then he visited me with a girl in Addis Ababa. And this time we become a good friend. So I told him, I like to come in your place, I want to help you. Yeah? I was a male nurse, I was a sport instructor, so I have enough experience to help you in this case. Yeah? Therefore, I start to help him and I come to visit his place. I was astonished how it's managed good by him. Yeah? So there's now 34 kids here. And every day love, they speak good. And so this is my wish to stay here to help him in every case. So how he manages this for me, unbelievable. Eh? He teach them, he give them a family, he's like a father. His wife is a mother, she help in case. Yeah? That's for, I'm a German, I cannot find in Germany like this. How is the freedom, how is peaceful here. Yeah? Therefore, I like to stay here and help. This is my wish. So, when I saw the kids, how they're lovely. They look with their eyes to me. So, it's lovely. So, I know him very good. Yeah? How he manages it. He give the kids a place. They live here. Yeah? And they give them good food, that's helpful. Yeah? And they grow up with a church. So this is what he do, it's grateful. ይሄ ድርጅት ሲቋቋም ብዙ ቻሌንጆች ገጥሞኛል። አንደኛው ቻሌንጅ በወቅቱ ኮሮና ነበር። ኮሮና እንደ ሀገር አይደለም ዓለም ደረጃ የብዙዎችን ደያስዘጋ ነው። ስለዚህ አንደኛ ዶነር ማግኘት አይቻልም ረጅ ማግኘት አይቻልም። ትልቁ ቻሌንጅ አንዱ እሱ ነበር። ሁለተኛ በዚህ ወቅት ደግሞ አንዲት ልጅ ከዳሰነች ወደ እኔ ድርጅት ከተቀላቀሉት ውስጥ አንዷ ልጅ ካንሰር በሽተኛ ሆና ተገኘች። የአጥንት ካንሰር ሆና ማለት ነው። ስለዚህ ስለ ካንሰር ብዙ ማውቆ ነገር አልነበረኝም። ኢግራን ያነክሳት ነበር። ከዛ በኋላ ጅንካ ሆስፒታል ወሰናት። ከወሰናት በኋላ ዶክተሮቹ ቼካፋ አድርጎ አጥንት ካንሰር በመያዟን ለኛ አብራሩ። ልጅቱን ሁኔታ ስናጣራ እሷ እንግዲህ በጣም ምስኪን ልጅ ከመሆኗ አንጻር ሰው ቤት ሆና ያገለገለች ነበር። ድንገት ኦሞ ወንዝ ሄዳ ወሃቀታ ስትመለስ ያዳልጣትና ትወርቃለች። በዛ ጊዜ እግሯ ወለም ይላል። በሰዓቱ እግሯ አልታሸም። ቢታሽ ኖሮ ይሄ ለዚህ ሁሉ አትደረግም ነበር። ስለዚህ እዚች ልጅ ቀጥታ ወደ ጥቁር አንበሳ ነበር ሪፈረንስ። ስለዚህ ወጪዋ በጣም ከባድ ነበር። Okay, so I talked with this young girl
So she explained me she go for water, to take water from a long way, and she fell down, and she had a bone cancer. So she had to go to Addis in the Black Lion Hospital, and they take away the leg. So therefore, this was the reason why she go with she could not walk with only one leg. Yeah? And this time, I start to help her. So she was so kind, and even without the leg, with this problem, she was loving. She was with a heart. Yeah? Therefore, I start, and this was the reason to help her. And now I want help also. She needs chemotherapy. She has to go a lot of times in the Black Lion Hotel. And so I start to help, to ask. Even in Germany, there are some rich, maybe they can help her. To spend some, to give us a sponsoring. This is my wish. And even, I want to talk also in German next time for the German people. And I help for Aiko, the owner, the leader of this project. So he works very hard. Yeah? And but for this case, he needs the sponsoring. So maybe some people, I hope they can help with some small money. ይህ የባህር ማዶ ሰው በሰባዊነት ብቻ እድሜ ሳያግደው ሀገርን ሳይሆን አህጉሩን አቋርጦ ባህርን ሳይሆን ውቅያኖስን አቋርጦ እዚህ አከባቢ መልካም የሚባል ስራ ከባለራ እዩ አይኮ ጋር እየሰራ ይገኛል። Now I'm sitting here in Chinka, near a small village in the area from the Hamba people, in a peaceful, very beautiful area. And I visit my friend Aiko. Aiko is the founder of a Morning Star School. In this school, he took girls from the most tribes. There's 16 tribes in this area, and they found a family life. They teach him. So these girls found a new family. The wife of Aiko also, he gave him a very good mother. They have a good cook, so they live here in a quiet, beautiful area. And this school, it's by himself, so he need help from outside, from America, from Germany, to survive this school. So maybe somebody can help with a small amount. This is a very helpful, and I try to help also. I help in any case. I teach them. I was a female nurse, and I teach them how they clean, how they survive good. So please help Aiko, help his wife. And the most, the kids is unbelievable how they is living here peaceful, and they are very happy. So please, you can help them with a small amount. So I say thank you for this. And if you like to come, I have the most time here, I help. You can visit them, you can make a sponsoring for one girls. So he will welcome you when you come here, and he's peaceful. And the Hamba people, very kind. The South is in Africa, very important to come to here to visit them. And I say thank you for the help. So Aiko is all the very, okay. So liebe Landsleute, ich bin hier im Süden von Äthiopien, bei den Hamba people, is a tribe of in Süden von Äthiopien. Yeah? Ich bin in der Schule oder in diesem Kinderdorf vom Aiko. Aiko ist der Founder und Direktor dieses Kinderdorfes. Er gibt den Kindern ein Zuhause. Kinder, die keine Schule besuchen können, leben hier und sind dankbar, wenn jemand mit einem Kleinbetrag hier in der Schule helfen kann. Ich bitte euch, ja, gebt eine kleine Spende, damit die Kinder weiterhin in diesem wunderschönen Dorf weiterhin die Schule besuchen können und weiterhin ein Familienleben genießen können. So, ich danke euch, und wie gesagt, ihr könnt gerne herkommen. Ich bin immer hier, bin auch telefonisch in Deutschland zu erreichen, falls jemand dieses wunderschöne Stück Erde besuchen will. Okay.
piston tank chow እነዚህንና ሌሎች ተጨማሪ ፕሮጀክቶችን ከግብ ለማድረስ አሁንም በሀገር ያሉ ባለሀብት በውጪ ያሉ የእርዳታ ድርጅቶችና ሀገራት አላማውን አይተው በገንዘብ ብቻ ሳይሆን በቁሳቁስም ወይም በሌሎች መንገዶች እርዳታ በመስጠት በአካባቢው ያሉ ማህበረሰቡን የሚጎዱ ጎጂ ልማዳዊ ድርጊቶችን ለመቀነስ የሁላችንም ርብርብ ያስፈልጋል። እኔ እንግዲህ ባለትዳር ነኝ፣ አንድ ልጅ አለኝ፣ ሌላ ደግሞ ማሳድገው አንድ ልጅ አለኝ፣ ሁለት ልጆች አሉ ማለት ነው። ስለዚህ የነ ኑሮ ሁኔታ ቢመለከት ያው እንደማንኛውም ኢትዮጵያ ያው ቤት ተከራይቼ ነው የሚኖረው። ፕላስ ደግሞ እነዚህ ይሄን ድርጅት ለመርዳት ተጻጽፌ ነው ገንዘብ ማገኘው። ስለዚህ የዚህን አመት ከፈረንሳይ ኤምባሲ ነው ያገኘው የልጆችን ወጪ ማለት ነው። ፕሮፖዛል ተወዳድሬ አሸንፌ እነዚህ ልጆችን አሁን ያው ምግባቸውን መኝታቸውን ሁሉ ነገር ተሸፍኖልኝ ያው እየሰራው ነው ያለሁት። ሌላ ገቢ ምንጭ የለም። ስለዚህ አንድ ማይካቶ ለምሳሌ አሁን ሰዓት ላይ 50 ብር ቢሆን አንድ ማይካቶ ለነዚህ ልጆች ጣል ብታደርጉ አንድ ልጅ ህይወት ለወጠ ማለት ነው። ስለዚህ አንድ አማራጭ ነገር ወይም የተሻለ ነገር ሰው መብላት ይፈልጋል። ከዛ ላይ ግን ቀንሶ ለነዚህ ልጆች መስጠት ማለት የጽድቅ ስራ ነው፣ መጽደቅ ማለት ነው። ስለዚህ ባለን አቅም ለልጆች አንድ ሰንቲም የአንድን ህፃን ልጅ ህይወት ይቀይራል። ስለዚህ ካለን ነገር ላይ ለነዚህ ልጆች ብናካፍል እውነት ትልቅ ስራ ነው። ስለዚህ ቤት ክራይ አሁን በወር 20 ሺህ ብር ነው የሚከፍለው ማለት ነው። 20 ሺህ ብር ነው የሚከፍለው። ይሄንን ደግሞ አስቡት፣ ከዚህ በኋላ ነገሮች ሁሉ እየጨመሩ ይሄዳሉ። ልጆች ደግሞ ሴት ልጆች ናቸው። ለሴት ልጆች ብዙ ነገር ያስፈልጋል። ከወንድ ልጅ ጋር ስታወዳድሩ ለሴት ልጅ በጣም ብዙ ነገሮች ያስፈልጋል። ስለዚህ እነዚህን ነገር ለማሟላት አቅም በጣም ስለሚያንሰን ባላችሁ አቅም ቢተባበሩን በጣም ደስ ይለናል። ስናጠቃለል ለአንድ ማህበረሰብ ቀጣይነት ሴቶች ልጆችና ህፃናት በጤና ማደግ እጅግ አስፈላጊ ነው። ይህ ደግሞ ፍልስፍና ሳይሆን ተፈጥሮ ነው። ስለዚህም በጎጂ ባህል የሴቶችና የልጆች ቁጥር ከተመናመነ የብሔረሰቦች ቁጥርም ተመናምኖ እስከ መጥፋት ሊደርስ ይችላልና ተገቢው ትኩረትና ድጋፍ ሊደረግበት ይገባል።